ታምኑም ባታምኑም እሳቱ እስካሁን አልጠፋ ይሄው እዚህ ፈራረሰ ህንጻ ብቻ ሰርች አድርጌ ሳይው በጣም ነው ደነገጥኩት እዚህ ጋር ከኔ ጋር ሊጎበኙ የመጡ ሰላም ካለበት ሀገር ምናምን የመጡ ሊሆኑ ይችላሉ ጊዜው ኦገስት 6 1945 ዓ.ም ተመረጠ ነበር የዚች አሁን የምገኝባት የሂሮሺማ ከተማ ነዋሪዎች ማለዳ ላይ ሁሉም ወደ ስራ ለመግባት እየታተረ ነበር ተማሪ ወደ ትምህርት ቤት ለመድረስ መጋዲውም ሱቁን ለመክፈት እየታተረ ነበር ሀገራቸው ጃፓን በሁለተኛው ዓለም ጦርነት እየተሳተፈች እንደሆነ ያውቃሉ ዜናውን እየሰሙ ነው ወደዚያው ወደ ጉዳያቸው ለመሄድ እየታተሩ ያሉት ግን በዚያ ቀን ምን እንደተደገሰላቸው ፈጽሞ አላወቁም ነበር በፓሲፊክ ውቅያኖስ አቅጣጫ B-29 የተባለ የአሜሪካን አውሮፕላን ወደ ከተማዋ መጣ ከዛም እዚህ አሁን ፊት ለፊት የማየው ቦታ ላይ ከላይ ለቀቀ ወደ መሬት የሚገርመው ነገር B-29 የተባለው የአሜሪካን አውሮፕላን እያበረሩ ፈንጂውን ይዘው የመጡት ግለሰቦች በራሱ አብራሪዎቹ ያመጡት ፈንጂ እንደሆነ ነው የሚያውቁት እንጂ አቶሚክ ፈንጂ እንደሆነ አያውቁም ነበር ከዛም አሁን እዚህ ፊት ለፊት የማየው ቦታ ላይ ከላይ ቁልቁል ለቀቀ ሰዓቱ ማለዳ 2 ሰዓት ከ15 ደቂቃ ላይ ከዚያም ያ የተለቀቀው ፈንጂ መሬት ሳይነካ አየር ላይ እንዳለ ፈነዳ ቦታው አይታ ሁሉም ቦታ አርይታ ነበር ፍንዳታውንና ጩኸቱ ይሄ ያክለዋል ይሄ መስለዋል ይሄንን ያክላል ተብሎ አይተነበይ ብቻ የአሜሪካን አውሮፕላን የሚያበሩት ሁለቱም አብራሪዎች እርስ በርስ ተያዩና ቁልቁል የሂሮሺማ ከተማን እያዩት ምንድን ያደረግነው ሲሉ ተነጋገሩ ሂሮሺማ ሙሉ በሙሉ ጠፍታ ነበር ከተማው 270 ሺህ ያክል ሰዎች በሰከንዶች ሽርፍራፊ ሙልጭ ብለው አለቁ ይህ ከሆነ 78 ዓመታት ተቆጠሩ እነሆ ታሪኩን ሰምተን ያደግን እኛም ጃፓን ደርሰን ቶኪዮን ተሻግረን አሁን ሂሮሺማ ደርሰናል ሂሮሺማ ከደረስኩና ይህን ፕሮግራም ለማዘጋጀት ለሄድኩበት ጊዜ ግን ከሂሮሺማ ጠብቄ የመጣሁትና የተማርኩት ለህይወቴም ለሁሉም ትምህርት የሆነ ነገር አጋጠመ ማን ሂሮሺማ ላይ ዛሬ ማሳያችሁን ቪዲዮ አክል ሰርቻ አላውቅም ብዙ ቦታ ሄጄ ተጉዣ ቃል ግን ሂሮሺማ መጥቼ እንደተማርኩት ሂሮሺማ መጥቼ እንዳየሁት ፈጽሞ የትም ቦታ አላየሁም ያየሁትን ላሳያችሁ ወደ ሂሮሺማ ነው ፈንጂ የፈነዳበት ቦታ ላይ አሁን ምን እንዳለ እን በጣም አስገራሚ ነገር ታያላችሁ አብራችሁኝ ቆዩ ሂሮሺማ ዙሪያ ገባው ሁሉም ነገር ዛሬ ተቀይሯል ያ ያለው ነገር ሁሉ የለም ከነዚህ ሁሉ ዘመናዊ ህንጻ መሃል ይሄ ፈራረሰ ህንጻ ብቻ ከራዲዮ አክቲቭ ጨረር እንዲጸዳ ተደርጎ ጊዜውን እንዲያመላክት ተጠብቆና በአጥር ታጥሮ ወደ ውስጥም ሰው እንዳይገባ ተከልክሎ አዲስ ሲያሜ ተሰጥቶት ህንጻው እንዲ እንደፈራረሰ ብዙ ነገርን እየመሰከረ ብዙ ነገርን እየተናገረ ይገኛል ጃፓን ዋና ከተማ ቶኪዮ በአራት ሰዓት የባቡር መንገድ ርቀት ላይ የምትገኘው ሂሮሺማ ከተማ እንግዲህ በጣም ያደገች በጣም ደስ የምትል እንደሌሎቹ ጃፓን ከተሞች በጣም ትልቅ ከተማ ነች ወደዚህ ከተማ ከገባ በኋላ ሙሉ ከተማውን ተዘዋውሬ አይቻለሁ አሁን በጣም ወደ ገረመኝ ቦታ ልሰዳችሁ እንግዲህ እንደምታስተውሱት የሂሮሺማ ላይ የተጣለው የአቶሚክ ፈንጂ መሃል ከተማዋ ላይ ነው የተጣለው ይሄ ማለት አሁን በምዘዋወርበት አካባቢ ማለት ነው በእርግጠኝነት ይሄን ያክል ታሪክ ያሳለፈች በአለም ላይ በጥፋት የምትታወቀው
هيروشيما كتما برغتاني نت موزيم ينوراتال بلاحشو تاسبالاتشو مكنياتوم يانن ياتوميك فنجي امريكاني درسو باتشون تفات ياسبالو بياسبالو سلازين قدي موزيمون نو مجمري هسرچ يدرقوت سرچار جيسايو بطعم ندنگتكوت لمن دنگتكوت تلوني مكنياتوم هولاتشن من دمن جمتاو ماشيم امريكانوش بزا بولتينيو عالم طورنات كزي هين ياكل يسوزرن مولج ادرگو ياتفان دكتمان مولو بسكندوچو دالنبر فرسراشنت يقايرا كباد ودمت ادرسو باتشو برغتانينت يموزيمون سم ميسايموت با አሜሪካን ጭፍጨፋ ግዜ የተሰው ጃፓናውያን ወይም ደግሞ አሜሪካውያን በጃፓን ላይ ያደረሱት የዘር ጭፍጨፋ ወይም በጃፓናውያን ላይ ያነጣጠረው የዘር ጭፍጨፋ በአሜሪካውያን የተፈጸመው የሚሉና ሌሎችም በተለይ ደግሞ ሌላ አዲስ ትውልዶች ሳይዋቸው ጥላቻን እንዲወርሱ የሚያደርጉ ስሞች ይኖራሉ ብዬ ገምቼ ነበር እንደ አንድ ሰው እንደዛ ነው የሙዚየሙን ስም የገመትኩት እኔም ለማየት ጠብቄ ሄድኩት ነገር ግን ብታምኑም ባታምኑም ሄሮሺማ ከተማ ላይ ከገባው ግዜ ጀምሮ በአብዛኛው ቦታ በተለይ ደግሞ አቶሚክ ፈንጅ ተጥሎል በነበረ በታከባቢ በስፋት ስትዘዋወሩ ሐውልቶች ዘምዚም ታያላችሁ በጣም የሚገርመው ሙዚየሙ ነው ሙዚየሙን ሳይደነግጥኩ ለምን እንደደነግጥኩ እዩትማ ሙዚየሙ የሚለው የጦርነት ምናምን ሳይሆን የሰላም ማስታወሻ ሙዚየም ነው የሚለው የሚገርመው እከሌ ዘርጭፍጭፋ አደረገብን እከሌ እንደዚህ አደረገብን የሚል ነገር ፈጽሞ በሙዚየም ውስጥ የምትመለከቱት ነገር አይደለም ይሄን ያመጣብን ጦርነት ነው ለሚሉት ሄሮሺማዎች ምክንያቱም ጦርነት ውስጥ ባንገባ ኖሮ አሜሪካኖችም ይሄን ርምጃ ለመውሰድ አይገደዱም ነበር እርግጥ ነው በወቅቱ የነበሩ የአሜሪካ መሪዎች ስህተት ሰርተዋል እንዲሁም በአካባቢ ስትዘዋወሩ የምታያቸው የአቶሚክ ፈንጂ ጊዜ አሁን ተርፈው ያሉ በዛ ጊዜ ጻን የነበሩ እና አሁን ተርፈው በህይወት ያሉ ራሱ ይሄን ይነግሯቸዋል በወቅቱ የነበሩ የአሜሪካ መሪዎች እንጂ ሁሉንም አሜሪካ እንዴት እንጠላለን ምክንያቱም በወቅቱ ጦርነት ውስጥ ነበርን ይሄን ሁሉ ያመጣብን ጦርነት እንጂ የሰው ልጅ ወይም ደግሞ አሜሪካኖች እኛን እናጥፋ ብለው ሆን ብለው አስበውና አቅደው ያደረጉት አይደለም ብለው ነው የሚያስቡት Do you hate America? No, yes. It's very difficult. I hate the leaders at the time who decided to drop atomic bombs. But I don't hate the ordinary Americans. በዚህም ደግሞ በጣም በሚገርም ሁኔታ ጥላቻ ለልጆቻቸው አላወረሱ በመሰረተ ትምህርቶቻቸው የሚያስተምሩት ሰላምን ፍቅርን እንዲሁም ደግሞ ጦርነት ምን ያክል አጥፊ እንደሆነ ሄሮሺማ ከተማን ምስክር ነች ይላሉ ስለዚህ ይሄ ሄሮሺማ የሚያመለክተው አሜሪካኖች በጃፓኖች ላይ ያደረሱትን ጥፋት ሳይሆን እንደምትመለከቱት ሰላምን ነው የሚሰብከው ምክንያቱም ጦርነት ይሄን ያክል ውድመት ሊያመጣ ይችላል ስለዚህ ሰላምን እንስበክ በማለት ሙዚየሙን ራሱ የጥላቻ ወይም የዘር ጭፍጨፋ ከማለት የሚችሉበት በቂ አግባብ አለ ምክንያቱም በማይክሮ ሰከንዶች ሽርፍራፊ ነው 270 ሺህ የሄሮሺማ ነዋሪ ውድም ብሎ ያለቀው እነርሱ ግን ለልጆቻችን ጥላቻና ወርስም ጦርነት እንጂ ይሄን ያመጣብን አሜሪካኖች አይደሉም በማለት በትምርቴቶቻቸው እንግሊዘኛ ያስተምራሉ እንዲሁም ታዳጊዎቻቸውን በሚያስተምሩም ጊዜ እዚህ ሁሉ ተወቃሽ ጦርነት እንደሆነ ጦርነትን እንዲጠሉ ልጆቻቸውን የሚያስተምሩት እንደ ጃፓኖች እምነት ከሆነ ሰላም ከጥላቻ ይቀዳም ይላሉ የነርሱ ፍላጎት ሰላም ብቻ እንጂ በዚያ ጊዜ ሆነውን እያስተዋወሱ ሁሉ ጊዜ በህመም መኖር አይደለም ታዳጊዎች ከተለያየ የጃፓን ከተሞች እየመጡ ይሄንን የሰላም ሙዚየም ይጎበኛሉ ሰላምን ምን ያክል መጣበቅ እንዳለባቸው ሰላም ለደቂቃዎች ከጃ ቸው ስትወጣ ምን ያክል ዓለም አስጠልታ ከተሞች ምን ያክል ወደ ፍርስራሽነት እንደሚቀየሩ ብዙ ወጣቶች ተስፋ አልባ ሊሆኑ እንደሚችሉ ሄሮሺማ በዚህ መልኩ ለመላው ጃፓናውያን ተነግራለች የሚገርመው ዛሬ ሁሉም አልፏል አሜሪካና ጃፓን ከፍተኛ የሚሊተሪ አጋርነት አላቸው መሪዎቻቸው ከፍተኛ ስራ ነው የሰሩት በዚህ ዘንድ እንዲሁም ጃፓንም ራሷ ሃያል ሀገር ሆና አሁን ካሉት ሃያላን ሀገራት ተርታ የምትሰለፍ ናት ብዙ የአሜሪካ ካምፓኒዎችም በዚያው በጃፓን በቆይታ የተመልክቻሉ እንደ ስታርባክስ ማክዶናልድ ያሉ የአሜሪካ ካምፓኒዎች ስራቸውን እየከወኑ ነው በጃፓን የመሰረተ ትምህርት ውስጥም እንግሊዘኛ ተካቶ ልጆቻቸው እንግሊዘኛን በተወሰነ መልኩ ይማራሉ በአሁን ሰዓት አሜሪካና ጃፓንም ጠለቅ ያለ ፖለቲካዊና ወታደራዊ ግንኙነት አላቸው እንግዲህ ከዚህ በፊት የነበሩት የአሜሪካው ፕሬዝዳንት ባራክ ኦባማም ሳይቀሩ ወደዚህ ወደ ጃፓን በመምጣት በሂሮሺማ ጥቃት ጊዜ ከተረፉ ሁለት ተጎጂዎች ጋር በእንባ የታጀበ ለቅሶም አድርገው ነበር ምክንያቱም ያ ሁሉ አልፏል አባቶቻቸው በሰሩት ስህተት ትውልዱ ዋጋ መክፈል ስለሌለበት ስለዚህ እንግዲህ ሙዚየሙ ደጅ ላይ እንደምታዩት በጣም በርካታ ሰዎች ለማየት ከመላው ዓለም ይሰባሰባሉ በሙዚየሙም የሚነግሯችሁ ጥላቻን ወይም ደግሞ ቀደም እንዳልኳችሁ በደልን ልቂትን ሳይሆን የምንነግረው ሰላምን ነው የሰላምን ዋጋ እንድትገነዘቡ ወደ ሙዚየማችን እንኳን ደህና መጣችሁ ይላሉ መጀመሪያ ሄሮሺማ ከተማ እንደገባችሁ የምትመለከቱት ይሄ ጌምባኩ ዶም የተባለው ህንጻ ነው በሚገርም ሁኔታ ፍንዳታው ወይም ደግሞ የአቶሚክ ፈንጂው ካየር ላይ እንደተጣለ ሄሮሺማ ላይ ሲፈነዳ ከፈንጂው በ150 ሜትር ርቀት ብቻ ነበር የነበረው ይሄ ማለት ምን ያክል ቅርበት እንደነበረው አስቡት ሙሉ ሄሮሺማ ወደ ሙሉ ህንጻዎች ሲፈራርሱ ለታሪክ ትረፍ ብሎት ይሄ ህንጻ ብቻውን እንደቆመ ተረፈ በጣም የሚገርመው አሁን ላይ የተወሰነ በብረት መጠገኛ አድርገውለትና እንዲቆም እንዳይፈርስ አድርገው ሰላምን ይስበክ ብለው የሰላሙ ማስታወሻ ሲሉ እንዲህ አስቀምጠውታል ማለት ነው ታምኑም ባታምኑም እሳቱ እስካሁን አልጠፋም ግድ
ሌላኛ የምትመለከቱት ደግሞ ይሄ የአቶሚኩ እሳት ነው የምትመለከቱት ወይም የኒውክሌሩ እሳት ይሉታል እነሱም እንደተጻፈው ማለት ነው ይሄ እሳት እንግዲህ ስትመለከቱት በየጊዜውም ይጠፋም ይበራ እንዳይመስላችሁ ላለፉት ከ50 አመታት በላይ ይሄ እሳት አሁንም ድረስ እየነደደ ነው ያለው የሂሮሺማ ከተማ መንግስት ይሄን እሳት አሁንም እያነደደ ያለበት ምክንያት በጣም ነው የሚገርመው ይሄ እሳት የተለኮሰው በ1964 ዓመተ ምህረት ነው ይሄ ማለት ጃፓናውያን ከተማቸውን እንደ አዲስ ያደሱ ሂሮሺማን ያዋቀሩ ባሉበት ሰዓት ይሄንን እሳት በ1964 ለኮሱት አሁን ድረስ ይሄ እሳት እየነደደ ነው ያለው በከተማው የሚዘዋወር ሰው ሁሉ ግዜ እሳቱን እየነደደ ያየዋል ለምንድነው እየነደደ የሚያይበት ምክንያት የኒውክሌር ማስታወሻ ነው ይሄንን እሳት ምናጠፋው ብለዋል ሂሮሺማ ከተማ ነዋሪዎች መላው የዓለም መንግስታት የኒውክሌር የጦር መሳሪያን ከጃቸው ካላስወገዱ በስተቀር ኒውክሌር ለሰው ልጆች ጥፋት ስለሆነ አሁንም ድረስ ይሄ እሳት ለሱ ማስታወሻ ይሁን ኒውክሌር እሳት ነው ስለዚህ መንግስታት ተነጋግረው ይሄንን የኒውክሌር እሳት ላንዴና ለመጨረሻ ጊዜ እንዲያስወግዱት በዚህ እሳት አማካኝነት እየጠየቁ ይገኛሉ ኒውክሌር ካልጠፋም ከመድር ላይ ይሄንን እሳትኛም አናጠፋም ሲሉ ማስታወሻ አድርገው ከ1964 ጀምሮ ላለፉት ከ50 አመታት በላይ ይሄ እሳት አሁንም እየነደደ ይገኛል ማለት ነው በሂሮሺማ ከተማ ብዙ ማስታወሻዎች ቆመዋል ሁሉም ግን ሰላም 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 ነው የሚሉት የሰላሙ ማስታወሻ ወደ ሂሮሺማ ፒስ ሜሞሪያል ሙዚየም ስትገቡ መጀመሪያ የምትመለከቱት ፈንጂ ፈነዳባት ሰዓት ያ ማለት ማለዳ 2 ሰዓት ከ15 ደቂቃ ላይ ያመለክታል ሰዓቱ ወደ ውስጥ ስትመለከቱ እነዚህ ከበው የሚመለከቱ ሰዎችን ካያችኋቸው በዋናነት የሚመለከቱት ምንድነው መሬቱ ላይ በተለየ ቴክኖሎጂ ይሄንን የአቶሚክ ፈንጂው ሲፈነዳ መሬት ላይ ምን አይነት ቅርጽ ይሰራ እንደነበረ ሂሮሺማ መሃል ላይ ከተማው ላይ ተጥሎ እንዴት ከተማዋን እንዳጠፋ እና ሃያልነቱን የፈንጂውን ያሳዩበትና እንዲሁ ስክሪን ነው መሬቱ ላይ እንደምታዩት ሲቀያየር የከተማዋ ቅርጽ ሲቀያየር በአመታት ውስጥ ታዩታላችሁ ሲፈነዳም እንዴት ሆኖ እንደተቀየረ ከተማው ምን ያክል ከባድ እንደሆነ ያሳያችኋል ተመልከቱት ወደ ውስጥ ደግሞ ስንገባ በዚያ ጊዜ በጥፋቱ ጊዜ የተነሱ ፎቶዎች እጅግ በጣም ለማመን የሚከብዱ የሚያስለቅሱ ስላችሁ በቦታው ስትሆኑ ስሜትን ይፈታተናሉ በተለይ ደግሞ ብዙ ጥፋት ካለበት ሀገር እንደመጣ ሰው ብዙ እንደዚህ አይነት አሳዛኝ ነገሮች እንደሚኖሩበት ሰው የራሳችንን እያሰብን በራሱ ምን ያክል ጦርነት ውስጥ ያሉ ወጣቶች ህፃናት ዋጋ እንደሚከፍሉ ቁልጭ አርጎ ያሳያል ምናልባት እዚህ ጋር ከኔ ጋር ሊጎበኙ የመጡ ሰላም ካለበት ሀገር ምናምን የመጡ ሊሆኑ ይችላሉ እኔ ግን እንዳልኳችሁ በዚህ ውስጥ የማስበው ጃፓናን ብቻ ሳይሆን በዋናነት የማስበው ልክ እንደኔ ያሉ ወጣቶች ህፃናቶች ታዳጊዎች ምን ያክል ዋጋ እንደሚከፍሉ በጦርነት ውስጥ ነው እዚህ ጋር ልብሶች ነው የምታዩት በዚያ ጊዜ አቶሚክ ፈንጂው ከፈነዳ በኋላ ከጦርነቱ ቦታ የተለቀሙ ልብሶች ናቸው እነዚህን ሁሉ ታያላችሁ በዚያ ጊዜ ፎቶዎች የከተማዋ ነዋሪዎች የሆኑ በዛ በአቶሚክ ፈንጂው እስካሁንም ድረስ አስክሬናቸው ተለቅሞ ያላለቀ ሰዎች ታዩታላችሁ ፎቶቸውን በየአካባቢው ከዚህ በኋላ ሁሉ ሙዚየሙን ጨርሳችሁ ስትወጡ ግን ትልቁ የምትማሩት ነገር ምንድን ነው የሚሏችሁ ጥላቻን ሳይሆን የምንሰብከው ሰላምን ነው ስለዚህ ጦርነት ምን ያክል አጥፊ እንደሆነ ይኸውላችሁ በዚህ ተማሩ ሲሉ ነው የሚያሳዩትና ለእኔ በጣም አይምሮዬ ላይ ትልቅ ክሊክ ያደረገብኝ ነገር ነው ምክንያቱም በይቅርታ ምን ያክል መታለፍ እንደሚችል ለልጆቻችሁ ምንም ያክል ጥላቻ እንዳላወረሱ ስለዚህ ካለንበት ጥፋት ካለንበት ውድመት ስንወጣ ቀጣዩ ትውልድ ምን ያስባል ቀጣዩ ትውልድ ይሄንን ጥፋት እንዴት ይቀበለዋል ቀጣዩ ትውልድ የሚለውን ነገር ነው በደንብ የሚያስቡትና ስለራሳቸው ብቻ ሳይሆን ስለቀጣዩም ትውልድ መጨነቃቸው ለኔ በጣም ትልቅ ነገር አስተምሮኛል በይቅርታ ምን ያክል መታለፍ እንደሚቻል ምን ያክል ብዙ ነገሮች ጠባሳ ቢተውም ይቅርታ ግን ብዙ ነገር ማለፍ እንደሚችል ከይቅርታ በኋላ ደግሞ የሚሰሩ ነገሮች በራሳቸው ትውልድ ላይ የሚፈጥሩት ነገር እንዳለ ያመለክታል ምክንያቱም ብዙ ሰዎች ይቅር ይባባላሉ በሚያቆማቸው ሀውልቶች በሚገነቧቸው ሙዚየሞች ምንድን ነው የሚሰብኩት የሚጻፈው ጽሁፍ ከሚነገረው ነገር ጋር በተያያዘ ምንድን ነው ሊሰብኩ ወይም ሊያስተላልፉ የፈለጉት የሚለው በራሱ ትልቅ የሚነግረን ነገር ነው ሂሮሺማን እንግዲህ ከጥግ እስከ ጥግ የተመለከትኳት ብዙ በሄድኩበት በዚህም በዚያም ማስታወሻዎች አሉ ሁሉም የሚሰብኩት ሰላምና ሰላምን ብቻ ነው አንድም ቦታ ላይ በሙዚየሙ ስለ ጭፍጨፋ ወይም ደግሞ ስለደረሰባቸው ጭፍጨፋ ወይም ደረሱብን ስላሉት በደል ሳይሆን ምን ያክል ጦርነት አጥፊ እንደሆነ አሁንም ድረስ ይሰብካሉ እንግዲህ ሂሮሺማን እንደዚህ ነው ተዘዋውሬ የተመለከትኳት በጣም ትልቅ ነገር በቃ አይምሮዬ ውስጥ እየተመላለሰ ነው በከተማዋ የነበረኝ ቆይታን ያገባደድኩት ጠዋት ተነስቼ በመስኮቴ ከተማዋን ስመለከት በራሱ ከተማዋ በራሱ የምትነግራችሁ ነገር አለ እና አሁን የምታምር ከተማ ናት አየሩ ሁሉም ነገር በጣም ደስ የሚል ነው ሰው በዛ ላይ የጃፓን ሰው በጣም ከአንገቱ ጎንበስ ብሎ ነው የሚያስተናግዳችሁ ከወገቡ ጎንበስ ብሎ በጣም ሰላማዊ የሆነ ህዝብ ነው እና በጣም ትልቅ ነገር ነው የተማርኩት በጣም ለእኛም ትልቅ ትምህርት የሚሆን ይመስለኛል ከወረስነው ቂም ይልቅ የምናወርሰው ይበልጣል እንዳለ ከያኔው ስለዚህ ለምናወርሰው ነገር ትልቅ መጨነቅ እንዳለብን በትውልድ ቅብብሎሽ ሂደት ውስጥ በሰሩት ሀገር በሰሩት ሂደት ጃፓኖች ዛሬም ይሰብካሉ ይቅርታ
هيروشيما عند استمارتشي لك عند تباسان سونة تلاين دمي وطاق وصل تباسان يكار تلاله كنا ترساو يكار تان دزان كن يكار ستلي اونة تنو يكار متل لمسالي هين تباسان ياتشوت الجيلي وطاو اسات حق قاتلوين اسات كتقاتل كو كاسرا متبالي هون تال تباسو عالي اهم كنا عمينيو عمينيو مالت كن تباسو يلم مالت عدل አረሰው ምክንያቱም ይሄን አጋጣሚ እንደረሰው የሚያረግ ጣባስ አስቀምጦብኛል ገና ያመኝ ያ ማለት እንደ ሀገር እንደ ቤተሰብ እንደ ምን በደል ይኖራል ጦርነቶች ያልፋሉ አለ መግባባቶች ይሄዳሉ ብዙ ስተት እንሰራለን እንዋጋለን ሰውን ገድላለን እናጠፋለን ብዙ ነገሮች ያልፋሉ አፍተር ኦል ግን ይቀር እንላለን ይቀር ስንል ነገሮች አሉ አይረሱ ለልጆቻችን ምን እናወርሰውን ጣባሳ እንወቅ ስለ ጣባሳው ምን ነግራቸውንም እንወቅ ጃፓኖች ሄሮሺማ ነዋሪዎች ያንን ያደረጉት ስለ ጣባሳው ጣባሳውን አይቶ ልጄ እሳት አባቴን አቃጥሎታልና እሳት ሁሉ ጣላቴ ነው አይልም እኔ ተቃጠልኩት እሳት ክፉ ነገር ሆኖ ሳይሆን እሳትን አላግባብ ስለተጠቀምኩ ወይም በኔ ስህተት ነው እሳቱ እኔን ያቃጠለኝ እንጂ እሳቱ ሆን ብሎ እኔን አላቃጠለኝ ሄሮሺማዎችም እንደዛ ነው ማለት አሜሪካኖች ክፉ ናቸው እንደዚህ በደሉኝ ነው እከሌ እንደዛ ሳይሆን ይሄ ሁሉ ያመጣብን ጦርነት ነው ስለዚህ ጦርነቱ አሁን አልፏል ለልጆቻቸው የነገሩትን ሁሉ ነግሯቸዋል ሁሉ ነገር አልፏል ለልጆቻቸው ሰላም እንሰጣቸው ጣባሳው ዛሬ ቢኖርም ሙዚየሞች ቢገነቡ ሙዚየሙ እንኳን የጣላትነት ሙዚየም አይደለም ዳያችሁት የሰላም ሙዚየም ስለዚህ ልጆቻቸው የጦርነትን አስከፊነት አውቀው ያድጋሉ እንጂ የአሜሪካን ጣላትነት ይዘው አይሄዱ ይቀርንባባል ፍቅር ከጥላቻ በላይ በደንብ መጓዝ ይችላል አመሰግናለሁ።